1972 ዓመተ ምህረት ነው ይሄን ዓለም የተዋወቀው። የመጀመሪያ ደረጃ ትምህርቱን ጨርሶ ሁለተኛ ደረጃ ትምህርቱን እየተከታተለ በነበረበት ወቅት በተከሰተው ኢትዮኤርትራ ጦርነት ሀገሩን ለማገልገል ጉዞን ወደ ማሰልጠኛ ከዛም ጦር ሜዳ አደረገው። ለሀገሩ ዳር ድንበር ሲታገል ሁለቱን አይኖቹን ያጣል። 2003 ዓመተ ምህረት ውብ የአይኑ ብሌን ምትክ ሆነች ታታሪ ልጅ ተሰጣው። ለአባቷ አይን በመሆን ማገልገል ትጀምራለች። በሰዓቱ ወደ ኮሌጅ ታደርሷለች፣ ደግሞ ጠብቃው ትሄዳለች። አባቷ ለመማር ክፍል ሲገባ አብራው ገብታ ብዙ ጊዜ ደግሞ ከውጭ ጠብቃው ሲበርዳት ችላ ብቸኝነትን ተጋፍጣ አልተመዘገበችም እንጂ ተምራለች፣ አልታረመላትም እንጂ ተፈትናለች፣ ለዛውም በብርቱ ፈተና። ዛሬ ጋዋን አለበሰችም እንጂ ተመረቃለች። የዛሬዋ ልዩ ተሸላሚ የአባቷ የአይን ብሌኑ ምትክ ልጅ ዛታን ሚካኤል። ዛታ እንዴት ነሽ? ደህና ነሽ? እንዴት ነሽ የእኔ ቆንጆ? ደህና ነሽ? ተመልካቾቼ እንዴት ናችሁ? ዛታን ሚካኤል ትባላለች። ይቺ ብላቴና በቅርቡ በነበረ በአንድ ኮሌጅ የኮሌጁ ልዩ ተሸላሚ ነበረች። ይቺ ብላቴና ለምን ተሸላሚ ሆነች? የእሷና የቤተሰቧ ታሪክስ ምን ይመስላል የሚለው እንመለከታለን። አብራችን ቆዩ። እንዴት ዋላችሁ? እንዴት ናችሁ? አለን። ከኢትዮጵያ ቴሌቪዥን የመጣ ነው። የቤተሰባችሁን ሁኔታ እንደዚሁም ደግሞ የነበረውን ነገር ብናነሳ ብለን ወደን የመጣ ነው። እንግዲህ የተወሰነ ቆይታ እናደርጋለን። እሺ። እኔም በጣም አመሰግናለሁ። ግን ትንሽ ቤቷ ቀበብ ስለምትለ እሺ፣ ውጭ በረንዳ አካባቢ ላይ ሆን ብናወራ ደስ ይለኛል። እሺ፣ እሺ። ተመልካቾቻችን ከኛ ጋር ስላላችሁ እየተከታተላችሁን ስለሆነ እጅግ በጣም አድርገን እናመሰግናለን። እንግዲህ ቀደም ሲል እንዳልኳችሁ ትንሽ ለየት ያለ ታሪክ ስላገኘን ነው እዚህ ቤተሰብ የተገኘ ነው። አቶ ሚካኤል ፈቃደኛ ስለሆናችሁ ስለተቀበላችሁን እጅግ በጣም አድርጌ አመሰግናለሁ። እሺ። እኔም በጣም አመሰግናለሁኝ ልጠይቁን ልትጎበኙ ስለመጣችሁ ምስጋናዬን አቀርባለሁ። እሺ፣ እናመሰግናለን። ልጆች ዛታን እንግዲህ ከሰሞኑን ልዩ ተሸላሚ ሆናለች። የእርሱም ታሪክ መነጋገሪያ ነበርና ዛታን ለምንድን ነው የተሸለመችው ከሚለው እናንሳ። እሺ። ያው ልጄ ዛታን ከኔ ጋር ለሁለት ዓመት ያህል በምማርበት ኮሌጅ በማታ ክፍለ ጊዜ ነበር የምማረው እና ያው ብቻዬን እንድሄድ አትፈቅድልኝም ነበርና ያው ምሽትም ስለሆነ ምንም ስለሆነ እንትን ትላለች እና አብራኝ ነበረ። ለሁለት ዓመት አብራኝ ነበር ስትመላለስ የነበረውና እዛ ትምህርት ክፍለ ጊዜ ጨርሼ ከአንድ ሰዓት እስከ አንድ ሰዓት ተኩል ለሚሆን ጊዜ ክፍል ተከታትዬ ጨርሼ እስከወጣ ድረስ እዛው እንጠብቀኝ ነበር የምትመጣውና ባለው ሁኔታ ያላትን ኃላፊነት እንዴት እንደምታግዘኝ እዛ ጋ መታ እንዴት አይነት ጊዜ እንደምታሳልፍ ይመለከት ስለነበረ የትምህርት ቤቱ ዲን እንዲሁም ደግሞ የትምህርት ቤቱን ባለቤት አቶ ዮርዳኖስም የትምህርት ቤቱን ዲን አቶ ታደሰም ተመልክተው እሷን በምርቃታችንለት የልዩ ተሸላሚ አድርገው መርጠዋት በዛ ሰዓት የነበረው ሂደት በጣም አሳዛኝ የነበረ ነበረ የጻፉበት የቀረበው ነገርና ያ ነው ታሪኩ። ገና በዚህ እድሜሽ አባትሽ ትምህርት ሲማር አግዘሻል እና እንደዛ ለማድረግ ምን አነሳሳሽ? እኔ አባቴን ለመርዳት ብዬ አይደለም፣ ጨለማ ስለሆነ ማታ ላይ ብዙ ሰዎች አሉ ምናምን አይመቸውም መንገዱን በዛ ላይ። ስለዚህ አስፋልት ምናምን ስላለ ወደዛ ዶሬል አካባቢ እሱ ነው መርዳት አለብኝ፣ እሱ ጋር አንድ ላይ መሄድ አለብኝ ብዬ ገመትኩት። እንድልም ያነሳሳኝና ይህ ነው።
ምን ይስማሻል አባትሽን ይዘሽ ስትሄጂ ስትመጪ? እኔ በጣም ደስተኛ ነኝ። በሚቀር ሰዓት ሁሉ ለምንድን ነው የምትቀረው? ሂድ አባቴ ምናምን ብዬ እኔ ነኝ የምገፋፋው። እና ብቻ በጣም ደስ የሚል ጊዜ ነበረ። እቺ ሁለት አመት ጓደኞችሽ ምን ይሉሻል? ይህን ስታረጊ ጆሳፈር ውስጥ አንድ ላይ የምንጫወታቸው ልጆች ለምን እሱ ብቻውን አይሄድም ይሉኛል። ግን አይመቸውም መንገዱ ስላቸው ኦኬ ለዛ ነው ምናምን እያሉ እሺ ነው ምን ጎበዝ ልጅ ነሽ ይሉኛል አንዳንድ። አቶ ሚካኤል ወደ እርሶ ልምጣና የልጆትን ድጋፍ እንዴት ያዩታል? ትልቁን ድርሻ ተወጣለች ብዬ ነው ማምነው። በወቅቱ የነበረው ሁኔታ ትንሽ ርቀትም አለው መንገዱም አመቺ አይደለም። በተለይ ለብቻሽ በኬን ለመንቀሳቀስ የሚያመች ሁኔታ ላይ አልነበረም። እና ትልቁን ኃላፊነት እዛ ድረስ በምሽት ነበረ ስትመርጪ ለትራንስፖርትም ለምን ማስቸጋሪ የሆነ ቦታ የነበረ ነበርና ያንን ነገር ትልቁን ድርሻ ተወጣለች። እኔ በመማሩም በነበረው ሂደት የትምህርቱ ላይ ጥሩ እንትን ቢኖረኝ ግን መንገዱ አንዳንዴ ከብደኝና ራሱ ከስራ መጥቼ ደክመኝና አይ ልቀር መልበት ጊዜ አለ ክላስም ይያለኝ ማለት ነው። ግን እሷ ግን ታበረታታኝ ነበር እንዴ ትቀራለ ዛሬ መሄድ አለብ ምናም ምናም ብላ አነሳስተኝ በቃ እንትን ትላለችና እሷም ስላለች ደግሞ እኔ መንገዱም ስለማይቸግረኝ ይበልጥ መነሳሳቱን እሷም ትሰጠኝ ስለነበረ ለዛው ጤታማ እንደሆነ ረድቶኛል ብዬ ነው ማምነው። አቶ ታደሰ ወደ አንተ ልምጣና እንግዲህ የኮሌጅ ዲድ ነክ ስለዚህ እስቲ የነበረውን ነገር አንሳልኝ። ትምህርት ቤት ስታመጣቸው ስትመለሳቸው እዛ ጋር ምን ያህል ዋጋ ከፍላለሽ ብለ ታስባለሽ? አድርሳት ትመለስ የክላስ መግቢያችን ሰዓት 12 ሰዓት ነበር። እንግዲህ የተቀመጠ ስኬጁል አለ። በስኬጁሉ መሰረት ነው እዛ የምትመጣው። የክላስ መግቢያችን 12 ሰዓት ነው። 12 ሰዓት እስከሚወጡ ድረስ እስከ 2 ሰዓት የሚቆዩበት ሰዓት አለ። እስከ 1 ተኩል የሚቆዩበት ሰዓት አለ። በዚያ ሰዓት ብርድ አለ፣ ጨለማ ነው፣ ፍርሃት አለ። ይህን ሁላ ተቋቁማ በእርግጥ አንዳንድ ጊዜ ቢሮም እናስገባታለን። ቢሮም ገብታ ቁጭ ብላ ምታነበውን ታነባለች። ሲደክማትም ዋይፋይም ስላለ ሰርች እያደረገች የምትፈልገውን ማየትም ስለምችል ያ ነበር የነበረን ቆይታችን። የልጅ ባህሪ አላይባት። ልጆች ባህሪ ምንድን ነው? መጫወት፣ መዝለል፣ መሯሯጥ ነው። ኦልሞስት እንግዲህ ኮሌጅ ነው ትምህርት ቤት እየሰጠን ያለ ነው። በኮሌጅ ሌብል ነው እየሰጠን ያለ ነው። እና ኮሚኒቲ ሰርቪስ ላይ ከምንሰጣቸው ስራዎች አንዷ የዘንድሮ የ2015 ልዩ ተሸላሚያችን ዛታን ሚካኤል ነበረች። የምረቃ ስነስርዓቱ ላይ በጣም ብዙዎች በእንባያ ነበረ። የምረቃ ፕሮግራም አይመስልም ነበረ። እኔ የሚያየኋቸው የተወሰኑ ቪዲዮዎች አሉና በጣም ብዙዎች በቃ በተለየ አይነት ስሜት ውስጥ ነው የነበሩት፣ ያለቅሱ ነበር። እና የአቶ ሚካኤልና የልጃቸው ታሪክ እንዴት ወደ ትምህርት ቤት ሲመጡ ሲሄዱ የነበረው ታሪክ በጣም የብዙዎችን ልብ የነካ ነበር። እና እዛ የምረቃው እለት የነበረው ድባብ ምን ይመስላል? ምን አይነት ሁኔታ ነበረ? ምርቃት ስነስርዓቱ ላይ የነበረው ድባብ ትንሽ ለእነሱ ብቻ ሳይሆንም ለእኛም ስሜት የሚነካ የሚያስለቅስ ቆም ብለን እንድናስብ የሚያደርገን ነው። ታሪኩ መሬት ላይ ያለ ነው፣ እውነታ የሆነ ነገር ነው። ያንን እውነታ ነው ምርቃት ላይ ያመጣ ነው እና ደስ የእሱ የዋንጫ ተሸላሚ ስለሆነ ምንም መስሎ ላይታይ ይችላል። የዛታን ግን ልዩ ተሸላሚ ያረጋት ምንድን ነው? ሁለት አመት ሙሉ በጣም ቻሌንጅ አደርጋለች። ህፃን ልጅ ነች፣ 12 አመት ልጅ ነች። ማታ ላይ ነው የምትመላለሰው። ማታ ደግሞ እንግዲህ ማክሲመም እስከ 2 ሰዓት ድረስ የሚቆዩበት ሰዓት ምስላለ። ያ ትንሽ ለእኛም እንድናስብበት ኮሚኒቲ ሰርቪስ ላይ በደንብ እንደምንሰራ ትልቅ መልእክት አዘልም ስለነበር ለዚያም ነው በእንባ ያራጨን ፕሮግራሙ። አቶ ሚካኤል እንዴት ነበሩ? ምን አይነት ተማሪ ነበሩ? አቶ ሚካኤል እንግዲህ አሉ ከሚባሉ ተማሪዎች አንዱ ነበር። የሜዳሊያም ተሸላሚ ነው፣ ፕላስ ዘሆን ደግሞ የዋንጫም ተሸላሚ አቶ ሚካኤል ነው የነበረው። አቶ ሚካኤል እንግዲህ አቶ ታደሰ እንዳለው ከአካል ጉዳት ጋር በዚህ አይነት ሁኔታ እንደዚህ አይነት ውጤት ማምጣት እንዴት ቻሉ? ትምህርት ቤቱ ገና ከገባንበት ጊዜ አንስቶ መቀበሉ ራሱ እኔ ብዙ አጋጥሞኛል። ከተለያየ ትምህርት ቤቶች ጋር በተያያዘ አንቀበልም እስከ ማለት የደረሱ ትምህርት ቤቶች አሉ። መብት ፍል መብታችንም ቢሆን የመማር ግን ብዙ ቻሌንጆች ስለነበሩት ገና ሲሄድ ጀምሮ ነው በቃ መማር ትችላለህ፣ መብት ነው፣ በምን ትምህርት መማር ትችላለህ ብለው ነበር የተቀበሉኝ። በኮምፒውተርም ላይ አሁን
ጊዜውም እንትን ስለሆነ ጃውስት የሚባል ሶፍትዌር ስላለ ሃንድአውት ይሰጡኛል እሱን አነባለው በኮምፒውተር ላይ አድርግና አነባለው ጥሩ ጊዜ ስለነበረ ነው በውጤቱም ጥሩ ውጤት ያመጣሁት ብዬ ነው ማምነው ይሄ ጉዳት እንዴት መጣ በምን አጋጣሚ ነው የተፈጠረው ያው ይሄ ጉዳት የደረሰብኝ በኢትዮ ኤርትራ ጦርነት ጊዜ አንድ ግንባር በግዳጅ ላይ ያለውኝ ነው የፈንጂ አደጋ ደርሶብኝ ይሄ ጉዳት የደረሰብኝ ያው ሁለት አይኔ ውስጥ በገባ ፍንጣሪ ምክንያት ነው አይኔ የጠፋው 1992 ዓመተ ምህረት ነው ይሄ ጉዳት የደረሰብኝ ህይወት እንዴት ነው አቶ ሚካኤል ህይወት አስቸጋሪ ነው ያው ጡረታ አለችኝ ደግሞ በተጨማሪ አሁን ቅድም ያልኩሽ ማዕከል ላይ አሁን በብሬል ማስተማር ስራ ላይ ነው የምገኘው ብሬል አስተምራለሁ በአዲስ ህይወት አይነ ስራን ማዕከል ውስጥ አሁን ያለውበት ቤት እንዳያችሁት ቅድም ትንሽ አነስተኛ ነች ለጊዜው ማረፊያ የሆነ አይ የቀበሌ ቤት ነው በቃ የቀበሌ ቤት የመንግስት ቤት ነው እዛ ውስጥ በድጋፍ ተስፎልኝ ነበር ያለሁትና ለጊዜው ማረፊያ የሆነ ከኪራይ ቤት በኪራይ ነበር ረጅም ጊዜ ከንግዱ አለመሳካት በኋላ በኪራይ ነበር የምኖረው የነበረውና አሁን ግን እዚህ ቤት እንዳርፍ ለጊዜው ተሰጥቶኝ እንደሚቀይሩልኝ ቃል ገብተውልኝ ነበርና ቢያንስ አሁን ወደ 4 ዓመት ሆነኝ እመላለሳለሁኝ ብዙም ውጤት አላገኘሁበትም እስቲ ሰሞኑን ተስፋ ሰጥተውኛል እንደሚቀየርልኝ የተሻለ ነገር ባገኝ እንደምታየው አንድ ክፍል ነው ልጆቹም እየደረሱ ነው በዚች ውስጥ ነን ያለ ነውና ትንሽ አስቸጋሪ ነው አሁን ያለውበት ሁኔታ ግን እግዚአብሔር ይመስገን ቺም ነገ ጥሩ ቀን ይመጣል ብዬ አምናለሁ ይሄንን ቤተሰብ እንዴት ታዩዋለ ጎረቤት ስለሆንክ ማለት ነው ኃይለ ሚካኤል ሚኪ ያው ለሰፈራችን ከሚገባው በላይ አሪያ ምሳሌ ነው ያለው ልጆቹን በትክክለኛው መንገድ ቀጥቶ አሳድጎ አልፎ ተርፎ ሌሎችን ምሳሌ እንዲሆኑ ያደረገ ወንድም ነው ያን ደግሞ በተግባር አሳይቶናል ያ እንደ ቀልድ ነበር ስናይ የነበረው ግን እሱ የተሻለ ሆኖ አሳይቶናል በእውነት ይሄንን አሁን በዚህ ዘመን ብዙ የተደበቁ እንደሱ ያሉት ወንድሞች አሉ ያለው ለሱ አሪያም ይሆን ነው ለዚህ ከህፃናቱንም ስነ ስርዓት ቀጥቶ አሳድጎ ለዚህ እሱንም እንዲረዱት ሌላውም በዚህ በእኛ ቤት በጀነሬሽን በአንደኛው ክፍለ ዘመን ላይ እነዚህ ህፃናቶች ከፍተኛ የተሻለ ነገር ውጤት እንዲደርሱ የቤተሰብ ትልቅ ስራ የሰራበት ቤተሰብ ነው ብዬ ነው ማመን ያለው እና ለሁላችንም አሪያ ተምሳሌት የሚሆን ወንድም ነው እና በዚህ አጋጣሚ በእውነት ለእኔ ሳፕራይዝ ነው ያደረገኝ እግዚአብሔር ደግሞ የተሻለ እንደሚያመጣ እናምናለን እና ደስ ብሎናል አቶ ሚካኤል ወደ እርሶ ልምጣ እንግዲህ ቀደም ሲል ነግረውኛል በጦርነት ምክንያት ሁለት አይኖትን እንዳጡና ይሄ ደግሞ ለሀገር የተከፈለ መስዋዕትነት ነው እስቲ ስለ ሀገሮ ምን ያስባሉ ምን ይታዩታል ስለ ኢትዮጵያ ሀገሬ መልካም ነገር ያጋጥማል መልካም ዘመን ይሆንላታል ለሀገሬ ብዬ ነው ማምነው ብዙ መስዋዕትነት ብዙ ነገሮችን ከፍለናል በዚህ በወጣትነት እኔም በነበርኩበት ዘመን ከኔ በፊትም የነበረው ትውልድ ብዙ መስዋዕትነት የከፈለላት ሀገር ነች ከዚህ በኋላም ዳግመኛ ደም የማይፈስባት ሀገር እንድትሆን ከዚህ በኋላም ደግሞ የተሻለ ዘመን የተሻለ መልካም ጊዜ የሚመጣላት ሀገር እንደሆነች ተስፋ አለኝና ያ ዘመን እንዲመጣ ያ ጊዜ እንዲደርስ ምኞት አለኝ ያንን ጊዜ ማየት ነው በዛ ጊዜ ላይ ደርሼ ሀገሬ በዛ ከፍታ ላይ ተገኝታ ማየት ህልም አለኝና ያንን ነው የምመኘው ለሀገር ያንን ነው የሚታይ ተመልካቾቼ እንግዲህ ስትከታተሉ እንደነበራችሁት የአቶ ሚካኤል መኮንን እንደዚሁም የልጃቸው የዛታን ታሪክ ወይንም ተግባራቸው ለብዙዎቻችን ትምህርት እንደሚሆን ተስፋ አደርጋለሁ። የተለያዩ ስራዎች የተለያዩ ብቃት ችሎታ ይጠይቃሉ። አንዳንድ ስራዎች ግን የህይወት መስዋዕትነት እንደዚሁም የአካል መስዋዕትነት እንደሚጠይቁ ያየንበት ነው። እንግዲህ ዛታን ደግሞ አባቷን በሚማርበት ጊዜ በማመላለስ ለቤተሰቧ
ولا جاباتو ያደረገችውን ድጋፍ ያደረገችውን ስራ በልጅነቱ የወሰደችውን ኃላፊነት ተመልክተናል። እንደዚሁም ደግሞ አቶ ሚካኤል ለሀገራቸው የከፈሉትን ዋጋ የከፈሉትን መስዋዕትነት ተመልክተናል። እንግዲህ በቀሪ ዘመናችሁ መልካም ዘመን እንዲሆንላችሁ ከፊታችን ያለው አዲስ አመት የደስታ የፍሳህ እንዲሆንላችሁ እመኛለሁ። ተመልካቾቼም መልካም አዲስ አመት መልካም ዘመን ይሁንላችሁ። አመሰግናለሁ።